ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት ሄልዝ ኢንሹራንስ ወይም የጤና መድህን የሚለው ነው። ሪስክ ኤንድ ማኔጅመንት አካውንቲንግ ቻፕተር 5 ላይ ላይፍ ኤንድ ሄልዝ ኢንሹራንስ ይላል። ባለፈው ቪዲዮ ላይፍ ኢንሹራንስን አይተናል። ዛሬ ደግሞ ሄልዝ ኢንሹራንስን እናያለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። እንጀምር። health insurance ማለት ምን ማለት ነው? ወይም የጤና መድህን ማለት ምን ማለት ነው? So when you say health insurance, it is the types of insurance that provide indemnification for expenditure and loss of income resulted from loss of health ነው። በጉዳት በአደጋ or በህመም ምክንያት ለሚከሰት የህክምና ወጪ ወይም ደግሞ የገቢ ማጣት ወይም የገቢ መቀነስ ያንን ከቨር ለማድረግ ያንን ለመሸፈን ስንል የምንገዛው የመድህን አይነት ወይም የኢንሹራንስ አይነት ሄልዝ ኢንሹራንስ እንለዋለን። So health insurance is insurance that against loss by sickness or body injury በአደጋ ወይም በመታመም ምክንያት የሚመጣ የህክምና ወጪን ወይም ደግሞ የገቢ መቀነስን ከቨር ለማድረግ የምንገባው የኢንሹራንስ አይነት ነው። So the loss might be the loss of wage caused by the sickness or accident, or it may be expense for doctor bills or hospital bill or medicine and other hospital expense. ስለዚህ በዚህ አደጋ ምክንያት አንደኛ ደሞዛችንን በማጣታችን ሲክነስ በመፈጠሩ ገቢያችን ይቀንሳል። ዜን ደግሞ ለህክምና ለመታከም ምናወጣቸው ወጪዎችን ከቨር ለማድረግ የምንገዛው ኢንሹራንስ አይነት ነው ማለት። So generally we can classify it into two በሁለት ከፍለን ማየት እንችላለን። disability income insurance and medical expense insurance ብለን ማለት ነው። health insuranceን ለሁለት ከፍለን ማየት እንችላለን። Okay, next disability income insurance የሚለውን ብቻ ለብቻው ነጥለን እንየው። disability income insurance ምንለው? it is the types of insurance which is the form of health insurance that provide a periodical payment when the insured is unable to work at the results of illness or injury, which means አደጋ እኛ ላይ በመድረሱ ምክንያት ወይም በከፍተኛ ሁኔታ በመታመማችን ምክንያት ስራ መስራት አልቻልንም፣ እንደ በፊቱ የተለመደ ኖርማል ኦፕሬሽናችን መፈጸም አልቻልንም፣ በዚህ ምክንያት ኢንካማችንን አጥተናል። ስለዚህ ይሄን አይነት ኢንሹራንስ ከገዛን ዲሴቢሊቲ ኢንካም ኢንሹራንስ ከገዛን በመታመማችን ወይም እኛ ላይ አደጋ በመድረሱ ምክንያት የሚያጋጥመውን የኢንካም መቋረጥ የገቢ መቋረጥ ፔሪዲካል በሆነ መንገድ በየወሩ ወይም ስፔሲፋይድ በሆነ ፔሪድ ክፍያ እንዲከፈለን ብለን ቀድመን የምንገዛው የኢንሹራንስ አይነት ነው። So it is usually defined as the inability to continue an occupation ስራን መቀጠል አልቻልንም። And in fact that the insured employer may be continue his or her wage does not reduce the insurance benefit. ምንም እንኳን እኛ ተጎድተን ወይም አደጋ ደርሶብን ከስራችንን መስራት ባንችልም ድርጅታችን ቀጣሪያችን ደሞዝ እንኳን እየከፈለን ቢሆን የዲሴቢሊቲ ኢንካም ኢንሹራንስ የምናገኘውን ቤኔፊት አፌክት አያደርገውም ማለት ነው። ነገር ግን ዲሴቢሊቲ ኢንሹራንስ ከቨሬጅ ለማግኘት the disability it must be that prevent the insured from carrying out the usual occupation. ይሄንን የኢንሹራንስ ፖሊሲ ለማግኘት ጉዳቱ እንደ ከዚህ ቀደሙ ስራ መስራት የማንችል የሚያደርግ መሆን መቻል አለበት። ሌላኛው on this disability insurance most policy continue a payment for a benefits for only a specified maximum numbers of year, but lifetime benefits are available on some contracts. So ለምሳሌ አደጋ ደርሶብን እስከ ስንት ጊዜ ድረስ ነው ፔሪዲካል ፔመንት የሚሰጠን ኢንሹራንስ ካምፓኒ የሚለው it is depends on the contract. some they specify the year ለ5 ዓመት ለ10 ዓመት ለ20 ዓመት ፔሪዲካል ፔመንት ሊሰጥ ይችላል። አንዳንድ ጊዜ እንደ ኢንሹራንስ ታይፑና እንደ ኮንትራክቱ ደግሞ ላይፍ ታይም ፕሮቴክሽንም ሊሰጥ ይችላል። ነገር ግን የማንረሳው specified numbers of year ድረስ ቢሰጠንም lifetime protection ብናገኝም under all loss of income policy the benefits are terminated as soon as the disability is ended. በቃ የሆነ የደረሰብን ጉዳት ታክመን ኦር ድኖ ኦር በተለያየ ምክንያት ወደ ጤንነታችን ተመልሰን ስራ መስራት የምንችል ከሆነ ያ ቤኔፊት ተርሚኔት ያደርጋል ማለት ነው። ነገር ግን ዲሴቢሊቲ ኢንሹራንስ ውስጥ
የማይካተቱ በስፔሻል ኬዝ የሚያዙ ጉዳዮች አሉ። ኖርማል ዲሴቢሊቲ ኢንካም ኢንሹራንስ ውስጥ የማይገቡ ለምሳሌ ሎስ ኬዝድ ባይ ዘ ዋር ኦር ሱሳይድ ኦር ኢንቴንሽናል ኢንፍሊክትድ ኢንጁሪ ሆን ብለን ራሳችንን ለመጉዳት ኦር ራሳችን ላይ አደጋ ለማድረስ ኦር ኢንጁሪ ዋይል ኢን ዘ ሚሊተሪ ሰርቪስ ዱሪንግ ዋር ታይም እነዚህ ከኖርማል ዲሴቢሊቲ ኢንካም ውጪ ናቸው። they need ስፔሻል ካራክተሪስቲክስ ለነዚህ ኢንሹራንስ ለመግባት ስፔሻል የሆነ ተርም ስፔሻል የሆነ ካራክተሪስቲክስ ያስፈልጋል ማለት ነው። the next part of health insurance which is medical expense insurance which means የመጀመሪያው ዲሴቢሊቲ ኢንካም ኢንሹራንስ በመታመማችን አደጋኛ ላይ በመድረሱ ምክንያት ኢንካማችን ስለሚቀንስ ያንን ኮምፐንሴት ለማድረግ ስንል የምንገዛው ኢንሹራንስ። ይሄኛው ደግሞ medical expense insurance የምንለው it is the insurance which is providing a payment of the cost of medical care that resulted from sickness or injury በመታመማችን ወይም አደጋ እኛ ላይ በመድረሱ ምክንያት ለሕክምና የምናወጣውን ወጪ ከቨር እንዲያደርጉልን እንዲሸፍኑልን ከኢንሹራንስ ካምፓኒዎች የምንገዛው የኢንሹራንስ አይነት ነው medical expense insurance የምንለው። so it is benefits help to meet the expense of physicians or hospital nurse or related service as well as medication and supplies ለሕክምና ወጪ ለሆስፒታል አልጋ ኦር ለመድኃኒት ግዢ ኦር የተለያዩ ሰፕላዮችን ለመግዛት ያንን ሁሉ የምንከፍለውን ከቨር እንዲያደርግልን የምንገዛው የኢንሹራንስ አይነት ነው ማለት። so the benefit may be in the form of reimbursement of actual expense which means ምን ማለት ነው አንዳንድ ጊዜ ከራሳችን እንከፍልና እንዲወዳደቅልን ተመልሶ እንዲከፈለልን እናደርግ እንችላለን ኦር ዳይሬክት ፔመንት መተው እንዲከፍሉልን ማድረግ እንችላለን። ነገር ግን there is a limit የምንስማማበት እስከ ስንት ድረስ ነው ሜዲካል ኤክስፔንስ የሚከፈለው 50,000 ብር 60,000 ብር 100,000 ብር it is depends on the contract ማለት። so the medical expense might be paid directly to the provider of the service or the insured so ለሄ ሜዲካል ኤክስፔንስ ቀጥታ ለኛ ሊከፈለን ይችላል ወይም ደግሞ ለታከምንበት ድርጅት ኢንሹራንስ ካምፓኒው ያንን የሕክምና ወጪያችንን ከቨር ላይ ያደርግልን ይችላል ማለት ነው። so there are four major classifications of medical expense insurance medical expense insurance ላይ አራት ዋና ሜጀር ክላሲፊኬሽኖች አሉ። the first one hospitalization expense contract so this ቅድም ያለው it is intended to indemnify the insured for the necessary hospitalization expense including room brought in hospitals or laboratory fee nurse care or use of operating room or certain medicines and supplies አጠቃላይ በሆስፒታል ዙሪያ የሚያስፈልጉን ወጪዎች የአልጋ መኝታ ሊሆን ይችላል የካርድ ሊሆን ይችላል የተለያዩ የላቦራቶሪ ወጪዎች ሊሆን ይችላል ኦር ለኛ ለብቻ ለተቀጠረ ለነርስ ወጪ ሊሆን ይችላል አጠቃላይ ለሆስፒታሉ ጋር በተገናኙ የምናወጣቸው ወጪዎችን ከቨር እንዲያደርግልን ስፔሲፋይ አድርገን የምንገዛው የሜዲካል ኤክስፔንስ ኢንሹራንስ አይነት hospitalization expense contract እንለዋለን። the second types of medical expense insurance surgical expense contract እንለዋለን። this is a surgical contract provide a service allowance for different surgical procedure performed by duly licensed physicians በተለያየ ምክንያት የቀዶ ጥገና የሚያስፈልገን ከሆነ ለዛ ለቀዶ ጥገናው የምናወጣውን ወጪ ኢንሹራንስ ካምፓኒው ከቨር እንዲያደርግልን በን የምንገዛው የኢንሹራንስ አይነት ደግሞ ሰርጂካል ኤክስፔንስ። የመጀመሪያው ሆስፒታላይዜሽን ከሆስፒታል ከሩም ከሜዲካል ከሰፕላይ ጋር የተያዘ ነው። ይሄ ደግሞ ስፔሲፊካሊ ቀዶ ጥገና ቢያጋጥመኝ ቀዶ ጥገና ማድረግ ቢያስፈልገኝ ለዛ የሚሆን ወጪን ሸፍነልኝ ብለን ከኢንሹራንስ ካምፓኒው የምንገዛው የኢንሹራንስ አይነት ነው ማለት ነው። Okay, the third one which is regular medical expense contract ነው። sometimes አይታችሁ እንደሆነ ትልልቅ ሰዎች ወደ ተለያየ ጉዳት ደረሰባቸው ሰዎች በየወሩ በየሳምንቱ ሆስፒታል ቼክ መደረግ አለባቸው ወይም ደግሞ ነርሶች ቤታቸው እየመጡ ዶክተሮች ቤታቸው እየመጡ ሬጉላርሊ ቼክ መደረግ አለባቸው። ስለዚህ ለእንደዚህ አይነት ወጪዎች ብንጋለጥ ያንን ከቨር እንዲያደርግልን ብለን የምንገዛው የኢንሹራንስ አይነት ሬጉላር medical expense contract እንለዋለን። the regular medical expense insurance pay the part or all of the physician
ordinary bills such as he called to the patient home or at hospital, a patient visit to his office. ዶክተሩ ቤታችን የመጣ ሬጉላርሊ ኢንተርቫል የሚያይን ከሆነ ቼክአፕ የሚያደርግልን ከሆነ ለምሳሌ የደም ግፊት ያለባቸው ስኳር ያለባቸው ኦር የተለያየ ካንሰር ክትትል የሚፈልጉ ሬጉላር ክትትል የሚፈልጉ ታካሚዎች እንደዚህ አይነት ኢንሹራንስ ቢገዙ ያንን ወጫቸውን ኢንሹራንስ ካምፓኒ ይሸፍናል ማለት ነው። So the four and the last types of medical expense is the major medical expense contract. As the name indicated, these types of medical expense insurance, it is for covering protections of the insured from large cost of serious and long illness and injury. በጣም ከፍተኛ በሆኑ ከፍተኛ ወጪ የሚፈልጉ and ረጅም ጊዜ ህክምና የሚፈልጉ and ረጅም ጊዜ ክትትል ለሚያስፈልጋቸው ብለን ነጥለን እንደዚህ አይነት አደጋ ቢያጋጥመኝ ረጅም ጊዜ ከአልጋ ማያስነሳ ረጅም ጊዜ ጉዳት ለረጅም ጊዜ አልጋ ላይ የሚያስተኛ or ከፍተኛ ህክምና ኮምፕሌክስ የሆነ ህክምና ፕሮሲደር ለሚያስፈልገው ብለን ስፔሲፊክ አድርገን የምንገዛው የኢንሹራንስ ከቨሬጅ ደግሞ ሜጀር ሜዲካል ኤክስፔንስ እንላለን ማለት ነው። ስለዚህ ሄልዝ ኢንሹራንስን ዲሴቢሊቲ ኢንካም እና ሜዲካል ኤክስፔንስ ብለን ሜዲካል ኤክስፔንስን ደግሞ ለአራት ሆስፒታላይዜሽን፣ ሰርጂካል፣ ሬጉላር ኤንድ ሜጀር ሜዲካል ኤክስፔንስ ብለን ከፍለን አይተናል ማለት ነው። ኔክስት ስለ ሄልዝ ኢንሹራንስ የምናወራው ወርከር ኮምፐንሴሽን ኤንድ ኢምፕሎየርስ ላያቢሊቲ ኢንሹራንስ የምንለው አስቢ ነው። ሰራተኞች ቀጥረን የምናሰራ ከሆነ ሰራተኞቻችን እኛ በምናሰራውበት ስራ ቦታ ላይ ጉዳት ቢደርስባቸው እኛ ተጠያቂ ነን ወይም ደግሞ employer has responsible for any injury and illness happen on the work environments of employee. የኤምፕሎዩ ጉዳት ቢያጋጥመው በወርኪንግ ኢንቫይሮንመንት ኤምፕሎየሩ ተጠያቂ ነው። ስለዚህ ኤምፕሎየሩ ምን ያደርጋል? ቀጣሪው ምን ያደርጋል? ኢንሹራንስ ይገዛል ለሰራተኞቹ የህይወት እና የተለያየ የጤና መድህን ኢንሹራንስ ሊገባ ይችላል ማለት ነው። cover loss of income, medical or rehabilitation expense that resulted from the work related to accident on occupation disease. ስለዚህ ከስራ ጋር በተገናኘ ሰራተኞች የኛን ስራ በመስራታቸው ምክንያት የሚያጋጥማቸው የኢንጁሪ ኦር የኢንካም በኢንጁሪ ምክንያት የኢንካማቸው መቀነስ ኦር የሜዲካል ኦር የተለያየ ወጪዎች ካሉባቸው ያንን ከቨር ለማድረግ ኤምፕሎይ የሚገዛው የኢንሹራንስ አይነት ነው ማለት ነው። So if an employee is killed or injured at work as the results of accident arise from the defective premise or equipment that a court may be award damage against the employee. Specifically ደግሞ ያ ኤምፕሎይ ጉዳት የደረሰበት በተበላሸ ማቴሪያል፣ በተበላሸ ማሽን፣ በማይመች የወርኪንግ ኢንቫይሮንመንት ከስራ ሰዓት ጫና በላይ እያሰራው ከሆነ ጉዳት የሚደርስበት በህግም ኤምፕሎየሩ በጣም ተጠያቂና ከፍተኛ የሆነ ኃላፊነት አለበት ማለት ነው። So any employers liable for an employee who suffering accidental bodily injury or disease while working for him ነው። ማንም ሰራተኛ ማንም አሰሪ ሰራተኞችን በሚያሰራበት ሰዓት ለሰራተኞቹ ከፍተኛ የሆነ ፕሮቴክሽን መስጠት አለበት። አደጋ ቢደርስባቸው ቢታመሙ ያው መጀመሪያ ተጠያቂ የሚሆነው እሱ ስለሆነ ማለት ነው። So the insurance which providing protection for injuring to employees and while at work and that is as the result of make that the employee is liable for the loss this called here አጠቃላይ እስካሁን ያወራነው ነገር workers compensation insurance ወይም employer liability insurance እንለዋለን ማለት። ስለዚህ ኤምፕሎየሩ ምን ማድረግ አለበት? ቀጣሪው ድርጅት ከሚያጋጥመው እንደዚህ አይነት ነገሮች በህግም ተጠያቂ እንዳይሆን ሲከፍልም የሚከፍለውን የካሳ መጠን ለማሳነስ ኤምፕሎየሩ ምን ማድረግ አለበት? providing a safety place for work to his employee or her employee. የስራ ቦታውን በጣም ምቹ ማድረግ በተቻለን መጠን ፕሮፐር የሆኑ ፕላንት ቱልስ ኦር ማሽነሪ ኦር የተለያዩ ማቴሪያሎችን
ትክክለኛ ኳሊቲ ያላቸውን በመጠቀም ሂሪንግ ኮምፒታንት ኤንድ ቬሪ ፕሮፌሽናል የሆኑ ኢምፕሎየሮችን መቅጠር። ስለዚህ እንደዚህ አድርገን የምናረግ ከሆነ አደጋ የመድረስ ፕሮባቢሊቲውን እንቀንሰዋለን። ኢምፕሎዮቻችን ላይ ተቀጣሪዎቻችን ላይ አደጋ የማይደርስ ከሆነ እኛ ላይ ወይም ቀጣሪው ላይ የሚደርሰው የካሳ ጥያቄና ሎስ ክሌሙ መቀነስ እንችላለን ማለት ነው አስ ኢምፕሎየር። ስለዚህ ውድ ቤተሰቦቼ በሄልዝ ኢንሹራንስ ምንድነው አለን? ለሁለት ከፈል ነው። ዲሴቢሊቲ ኤንድ ኤክስፔንስ፣ ሜዲካል ኤክስፔንስን በአራት ከፈል ነው which is hospitalization, surgical, regular and major, and lastly worker compensation insurance ወይም employment liability insurance አየን። then ይሄንን ይመስላል ቻፕተር 5 የቀረው ሄልዝ ኢንሹራንስ። ኔክስት በሌሎች ቪዲዮዎች አገኛችኋለሁ። ቴንክ ዩ